የፊንፊኔ ደላላ የኤርሚያስ ወድቆ መነሳትና ህልም። ጌታው እንዴት ሰንብቷል? ኤርሚያስን ያውቁታል? ይበሉ ይተዋወቁት። ሁነኛ ወዳጄ ነው። የሀገሬ ሀብታሞች ከብዙ ብር ሌላ ምን አላቸው? ይበሉኝ። ብዙ በሽታ፣ ብዙ ስኳር፣ ብዙ ደም ግፊት፣ ብዙ ሪህ፣ ብዙ ጭንቀት። ኤርሚያስ ከብዙ ብር ሌላ ምን አለው ብሎ ይጠይቁኝ። ኤርሚያስ ከብዙ ብር ሌላ ብዙ እውቀት፣ ብዙ ህልም፣ ብዙ እቅድ፣ ብዙ ቅዠት። የሀገሬ ሀብታም ቁርጥ ካላንቆራጠጠው ሀብታም የሆነ አይመስሎም። ሆዱ የካ ተራራን ካላከለ የበለጸገ አይመስሎም። ኤርሚያስ ስጋ መብላት ከተወ ዘመን የለውም። ሰውነቱ ላይ ሩብ ኪሎ እንኳን ትርፍ ስጋ አታገኝም። የኤርሚያስ ጠቀል አመልጋን ችሎት ለመታደም ሰባራ ባቡር ወደሚገኘው አራዳ ችሎት ሄጄ ነበር። መቼ ለታ የቀድሞ አሰሬን አርአዬን አልባሼን አጉራሼን አየሁት። በአይኔ በብረቱ ተጎሳቁሏል እንጂ አላረጀም። ኤርሚና ፍቅር መቼም አያረጁም። ዋሸሁ? እውነተኛ እድሜውን ስለማውቅ ነው አፌን ሞልቼ ኤርሚያስ አያረጅም የምለው። የ50ኛ ዓመት ልደቱን ካከበረ 9 ዓመት አለፈው። እሱ ግን አሁንም 33 ነው የሚመስለው። ውሃ ነዋ የሚጠጣው፣ ኩልል ያለ ውሃ፣ ያውም ራሱ ያመረተውን ውሃ። ኮንኮርድ እየተዝናና ውሃ የሚጠጣ ሀብታም ካለሱ አይቼም አላውቅም። እግዚአብሔር ውሃን ፈጠረ። በጊዮን በኩል ወንዞ ነህለፍም ፍሰስም አለው። ከዝንተ ዓለም በኋላ ያን ውሃ መለስ ዜናዊ ገደበው። ኤርሚያስ በላስቲክ አሽጎ ቸበቸበው። አሃሃ ኤርሚ ብልጧ። ኤርሚያስ በማዕከላዊ አንገላተውታል። ዘብጥ እያንደወረደ ሰሞን ታይፎድ የሚባል የደሃ በሽታ አሞት ቆዳው ሁሉ ተቆጥቶ ግልብልጥብጥ ብሎ ነበር። አሁን መለስ ብሎለታል። በቀጥታ ከማዕከላዊ ነው ይዘውት የመጡት። ሰልካካ አፍንጫው ከእርሱ ቀድሞት ወደ ችሎቱ ገባ። አፍንጫው የአረብ ነው የሚመስለው። ቢዝነስ የሚያሸተው ከሩቅ ነው ይባልለታል። ሰው የሄደበት መንገድ መሄድ ይታክተዋል። ጥርሱን የነቀለው በነጭ ካፒታሊዝም ነው። ደንበኛ የዋልስትሪት ቆማሪ ነገር ሲሰክን አይወድም። በትንሹ አይረካም። ዛሬ ፋብሪካ ከፍቶ ትርፍ እየተንፎለፎለለት ድንገት ተነስቶ ሊዘጋው ይችላል። እሱ ግድ የለውምና አንድ ጊዜ አስታውሳለሁ፣ ገዢ ፈልግ ይለኛል። አብድሃል አልኩት። በውዳቂ ብር የገዛውን የማዳበሪያ ፋብሪካ ሽጥልኝ ያለኝ ቀን ነው እንደዚያ የደፈርኩት። አፌን አውጥቼ አብድሃል ወይ ስል የጠየቅኩት። ምን ላርግ፣ ስራው ትርፍ ብቻ ሆነብኝ አለኝ። ያን ቀን ሰውየው የፈረንጅ ቡዳ የለከፈው ንክ ዲያስፖራ እንደሆነ ጠረጠርኩ። ነጋዴ እንዴት ትርፍ ይጠላል? ይህንን ጥያቄ ማንሳቴ መቼም አይገርማችሁም። ኤርሚያስ ከደላሎች ሁሉ እኔን አብልጦ ያቀርበኝ ነበር። ዋና ጉዳይ ገዳዩ ሆኜ ለተወሰኑ ጊዜያት ሰርቻለሁ። አንዴ 25 የሚሆኑ የማርኬቲንግ ሰራተኞችን ሰብስቦ እያወያየን ድንገት ይህን ተናገረ። ምንም ነገር አትፍሩ፣ እኔ ጋር መስራት ካልወደዳችሁ ጥላችሁኝ ሂዱ። ሁለት ጊዜ የመኖር እድል የላችሁም። የራሳችሁን ነገር ሞክሩ። ዘላለም ለእኔ አገልጋይ መሆን የለባችሁም እኮ። ህይወትን መጋፈጥ ልመዱ። እኔ በበኩሌ ሺህ ዓመት እንዳይት ከምኖር አንድ ቀን እንዳንበሳ ሆኖ መሞትን መርጣለሁ ሲል ተናገረን። ሰውየው ብዙ እንግዳ ባህሪያት አሉት። የአቶ አስፋውን ክራውን ሆቴል ያፈራረምኩ ለታ ኤርሚያስ ምን ነው ግዢ አበዛ ደፈርከኛት ብለኝና ገንዘብ አወጣጥህን አልወደድኩትም። ሰዎቹ ቀዳዳ ካገኙብህ አንድ ቀን አያሳድሩህም፣ ዘብጥያ ነው የሚወረውሩህ አልኩት። ስስ ከንፈሩን ገለጥ አድርጎ ሳቀና መልስም ሳይሰጠኝ አለፈኝ። ቆይቶ ጨዋታውን ከዘነጋ ነው በኋላ ወደ ጆሮ ይጠጋልና እንዲህ አለኝ። አይገርምህም? ቀደም ያልከኝ ነገር ትንሽ ናፈቀኝ እኮ። ምኑ አልኩት ደንገጥ ብዬ። ዘብጥያም ወረዱ ጥሩ ረፍት የሆነ ነበር ብዬ አሰብኩ። በጊዜ ማጣት ጀምሬ የተውኳቸው መጽሐፍት ነበሩ ብሎኝ ተከዘ። ሰውየው ያመዋል እንዴ? እንደዛ ብሎኝ ሲያበቃ ከአመታት በኋላ በደቡብ ሱዳን በኩል ወደ ዱባይ ፈረጠጠ ሲሉኝ አዘንኩበት። ዞሮ ዞሮ ግን እንደሚመለስ ውስጤ ነግረኝ ነበር። ይቅርታ ባያረጉለት እንኳን ፕላስቲክ ሰርጀሪ ተሰርቶም ቢሆን አሻፈረኝ ብሎ ይመለስ ነበር ብዬ አምናለሁ። ኤርሚያስን ድሮም ሳውቀው ብርን የሚያፈቅርበት መንገድ ከሌሎቹ ሀብታሞች ይለያል። ከብርና ከክብር ይልቅ በአዲስ መንገድ ሄዶ ስኬት መቀዳጀት ይወዳል። ከውጤት ይልቅ ሂደት ያዝናነዋል። ማልዶ ከእንቅልፉ ይነሳና አስቸኳይ የቦርድ ስብሰባ ጥራልኝ ይለኛል። አባላቱን ሰብስቦ የሆነ እብድ ሀሳብ ያቀርብላቸዋል። ከእንግዲህ አሸዋና ሲሚንቶ እያቦካን አንኖርም፣ አዲስ ነገር መሞከር ይኖርብናል። አዳሜ በድንጋጤ ይቁለጨለጫል። ለመሆኑ ከእናንተ ውስጥ ማግኒዥየም ቦርድ የሚያውቃለ? በስቲል ስትራክቸር ሰርተን በስድስት ወር 150 ቤት እናስረክባለን። ሌላ መቁለጭለጭ። የሆነ ማለዳ መጣና አክሰስ ሪል ስቴት ሆቴል ከነገ ጀምሮ መገንባት እንጀምራለን አለ። ደነገጥን። ምንድን ነው ደግሞ ሪሶርት ሆቴል አልነው? ብዙ ዲያስፖራ ሀገር ቤት ሲመጣ ማደሪያ የለውም። ዘመድ ቤት ማደር ደግሞ ነፃነቱን ይጋፋል። ሆቴል አልጋ መያዝ ኪሱን ይጎዷል። ስለዚህ እያንዳንዱ ዲያስፖራ $3000 እናስከፍለውና ኩፖን እንሰጠዋለን። ያ ኩፖን የምንገነባው ሪዞርት ሆቴል ውስጥ ለ25 ዓመታት በነፃ እንዲገለገል ያስችለዋል። እድሜውን ሙሉ
በአመት ለአንድ ሳምንት አዲስ አበባ ሲመጣ የሚያርፍበትን ሆቴል እንሰራለታለን ማለት ነው። ተቁለጨለጭን። ሁለት ወር ስጡኝና 200 ሚሊዮን ብር ሰብስቤ እመጣለሁ። አመን ነው። እውነት ለመናገር ኤርሚያስን አለማመን ከባድ ነውና እሱን ይገዳደሩት የነበሩት ብቸኛው ሰው አንድ ኮሎኔል አብርሃ የሚባሉ ሰው ነበሩ። ፈተና ሆኑበት። እርግጥ ነው እሳቸው ጥሩ ደንበኛ የነበሩ፣ ብዙ መሬት አጋዛቸዋለሁ። ኤርሚያስ ሲታሰር ግን ገነው ወጡ። ሪልስቴቱን የሚዘውሩት እሳቸው ሆነው ቁጭ አሉ። ሪልስቴቱ ችግር ውስጥ የወደቀ ጊዜ ደግሞ ደሞዛቸውን 45 ሺህ ብር አድርሰውት ነበር ይባላል። በግላቸው የአንድ የጥበቃ ደህንነት ካምፓኒ ባለቤት ናቸው። በዚህ ድርጅት ስም ለአክሰስ ብዙ ስራ ሰርቻለሁ ብለው ራሱን አክሰስን ከሰሱት። 22 ሚሊዮን ብር በፍርድ ቤት አስወስኗል ብሎ ጓደኛ የነገረኝ ቆራጥ ሰው ናቸው። ያንን ደግሞ እኔም በደንብ አድርጌ ያውቀዋለሁ። ኤርሚ ከመውጣቱ በፊት ኢምፔሪያል ሆቴልን ለሜቴኮች የሸጥኩለት እኔ ነበርኩ። አንዳንድ ነገሮችን ሳይጨርስላቸው ነበር ሄደው። አንቀው ያዙኝ። ዱባይ እንዳለ ነገርኳቸው። እዛው ሄደው አስፈርመውት መጡ። ኮሎኔሉ በዚህ ረገድ የነበራቸው ሚና የላቀ እንደነበረም ይታወቃል። ኤርሚያስን በችሎት ላይ ስላለው ነገር ደግሞ ጥቂት ላውራችሁ። አርብ ዕለት ማለዳ ቀይ መላጣውን የሸፈነለትን ነጭ ኮፍያ ችሎት ሲገባ አወለቀው። ለብሶት የነበረው ቲሸርት የጎረምሳ ነው። ነጠ ያለ ተካፋች ያልሆነ የራሱ ጮርቅ ኮፍያ ያለው ዘናጭ ቲሸርት። አለባበሱ ስለ ህይወቱ ጠቆም የሚያደርገው ነገር ያለ ይመስላል። አገጩን የወረሩት ጢሞቹ አንድም ጥቁር ጸጉር አላይጀባቸውም። እንዲያውም ልክ እንደ እስላም ጀለቢያ ነድተዋል ብል አላጋነንኩም። ገና ሲያየኝ የሚያምሩትን እኒያን ብልዝ ጥርሶቹን አሳይቶኝ ያስለመደኝንና የጥቅሻ ሰላምታ ሰጠኝ። አጸፋውን መለስኩለት። እሱ ወደ ችሎቱ ሲገባ ከኔና ከሁለት የታጠቁ ፖሊሶች ውጪ ማንም አልነበረም። ገና አግዳሚ ወንበር ላይ እንደተቀመጠ የታዘዙትን የሚፈጽሙ ፖሊሶች የእጅ ሰንሰለቱን ፈቱለት። አመሰገናቸው። ችሎቱ ለመሰየም 20 ደቂቃ ሲቀሩት ምድረ ውሪ ዱርዬ እስረኛ ከቂሊንጦ ተጉዞ ኤርሚ ወደነበረበት የቀኝ አግዳሚ ተወተፈ። አቤት የታሳሪ ብዛት! ከቅርብ ጊዜ ወዲህ ታሳሪ እየበዛ ችሎቶች ሞልተው እየፈሰሱ ነው። ድፍን አገሩ ነው እንዴ እየታሰረ ያለ? እቺ ድለቢስ ሀገር በየዘመኑ አሳሪ አታጣም። በታሪኳ የታሳሪ እጥረት ገጥሟት አያውቅም። የሽክርክሪቱ ሚስጥር ምንድን ነው ያላችኝ እንደሆነ ታሳሪ የሆኑት ሲፈቱ ዞሮ አሳሪ መሆኑ ነው ብላቸዋለሁ። የገረጀፈችው የሰባራ ባቡር ችሎት ብዙ ታናግራለች። አንዲት ደሳሳ ያለ እቅድ የተሰራች የምትመስል ፎቅ ናት። አራዳ ችሎት ተብላ ስሜ ተሰጣት። የፎቋ ስሪት የመኪና መለዋወጫ ቸርቻሪ ሱቆች ማደሪያ ለመሆን ነበር። በድንገት ፍርድ ቤት ተከራያት። በመጀመሪያ ፎቅ ላይ ሬጅስትራል፣ የዳኛ ቢሮ፣ ችሎት አንድና ችሎት ሶስት አዳራሽ ይገኛል። ሁሉም ክፍሎች በስስ ችፑር ነው የተሸነሸኑት። ያሰማማሉ። እዚያኛው ክፍል ያለ ዳኛ መዶሻ ሲመታ፣ እዚኛው ችሎት ያለ እስረኛ ይበረግጋል። ሬጅስትራል ያሉ ጸሐፊዎች ማስቲካ ጧ ባደረጉ ቁጥር ችሎቱ ይታወካል። በኮሪደሩ ሂል ጫማ የተጫማች ኮረዳ ባለፈች ቁጥር የዳኛ ብያኔ ይደናቀፋል። ለስርዓቱ የታመኑ ዳኞች ደጋግመው ስነ ስርዓት እያሉ ይጮሃሉ። እንዳለመታደል ሆኖ የሚሰማቸው ግን አልነበረም። የእስረኞችን መብዛት ተከትሎ አንዲት ከቂጥም ከቦርጭም አብዝቶ የሰጣት የዋህ ኮስታራ ፖሊስ ወደ ኤርሚ ዞራ አንተ ማነህ? አንተን እኮ ነው ወዲያ ተጠጋ ብላ አንባረቀችበት። ኤርሚ ባልንጀራዬ ፈገግ ብሎ ያዘዘችውን አደረገ። ከጎኑ ድሮ ቢጫ እንደነበር የሚገመት የነተበ ከኔተራ በሰማያዊ ጂንስ ሱሪ የለበሰው ጠምሻ ወጣት ተቀመጠ። ልጁ የኤርሚ ማንነት የተገለጠለት አይመስልም። ትትትትትት ይላል ወደ ጆሮው ተጠግቶ። ልጁ የችሎቱ መጀመር በፖሊስ እስኪበሰር ድረስ ኤርሚን በወሬ ሰንጎ ይዞት ቆየ። እየተወራጨ ያወራል። ኤርሚ ተቆጥቦ ይስቃል። ዛራና ቻንድራን እየተረከለት ሳይሆን አይቀርም። አያለማወቅ እኔ እሱን ባረገኝ ዝም ብሎ የባጥ የቆጡን ከሚዘባርቅ ኤርሚዬ እስቲ በነካ እጅ አንዲት ደሳሳ ጎጆ ቤት ስራልኝ ቢለው ምን ነበረበት? ኤርሚ ያራዳ ልጅ፣ ለነገሩ ቤት መች ሰርታ ታውቅና፣ እንኳን ለሰው ለራሷም እኮ ቤት የላትም። እስከ ቅርብ ጊዜ ድረስ እናቱ ቤት ነበር እኮ የሚያርፈው። እናቱም በቅርቡ አረፉ። የድሮ ቤታቸው ሳር ቤት ካናዳ ኤምባሲ ጎን ነበር የሚገኘው። ያውቡ ግቢ አሁን ባንኮች ክሊኒክ ተብሎ ይጠራል። አስታወሳችሁት አይደል? አዎ፣ እሱ የኤርሚያ አሳዳጊ የአቶ አመልጋ አባት ቤት ነበር ድሮ። የኤርሚያ አባቶች በሁለት ይከፈላሉ፣ አንድ አሳዳጊና አንድ የገዛ አባቱ። ኤርሚ የአራዳ ልጅ ታዲያ ይህንን ቤት ከንግድ ባንክ ሞቅ ያለ ብድር ተቀብላበት ቢዝነሷን ስታቷጡፍ በሐራጅ አሸጠችው። ያኔ ብዙ ሰው ኤርሚን ያሳደጉትን ቤተሰቦች ጉድ አደረገ አለ። እኔና ጥቂት ውስጥ አዋቂ ደላሎች ግን ኤርሚ ብልጧ ብለን ተሳሳቅን። ችሎቱ ተጀመረ። አንደኛ ችሎት ላይ ዳኛ ወይዘሪት ማስተዋል ሲገቡ አሳሪዎች፣ ታሳሪዎችና የታሳሪ ቤተሰቦች ቆሙ። ዳኛ ወይዘሪት ማስተዋል ሲቀመጡ አሳሪ፣ ታሳሪና የታሳሪ ቤተሰቦች አብረው ደቅ አሉ። ዳኛ ወይዘሪት ማስተዋል በክላሰር ከፊታቸው ከተቆለለላቸው ፋይል ውስጥ አንዱን መዘው አቶ ኤርሚያስ ቀርበዋል ብለው ጠየቁ። ወደ አቶ ኤርሚያስ ዞረው እያዩ እየተመለከቱ መጠየቅ የፍርድ ቤት ወግ ሳይሆን አይቀርም። አቶ ኤርሚያስ ቀልጠፍ ብለው እኔ ቀርቤ ያለው
ሆኖም ጠበቆቼ ከአራዳ ፍርድ ቤት የማስፈቻ ወረቀት ለማምጣት ሄደው እዛው ነው ያሉት፣ ትንሽ ብንጠብቅ ይደርሳሉ ብለው ተናገሩ። ወይዘሪት ማስተዋል ጥቂት እንደማስተዋል ካሉ በኋላ ወደ ሌላ ፋይል ዞሩ። አቶ አሊ አፋር ቀርበዋል። አሊ አፋር ያ ኤርሚን በወሬ ሲነተርከው የነበረው ጎረምሳ ነው። ቢጫ ከኔተራ በጂንስ ለብሷል። ስሙ ሲጠራ ቆመ። ዜጎች ወደ ሳውዲ በህገ ወጥ መንገድ ለማስተላለፍ ሞክረሃል፣ የሰው አስተላላፊ ደላላ ነህ ተብሎ ነበር የተከሰሰው። ይህ መንግስት ራሱ ደላላ ሆኖ ለምን ደላላ ምሮ እንደሚጠላ አይገባኝም። ከሚሌና ከኦሮሚያ አካባቢ ለሱ 2500 ብር ሰጥተናል ያሉ ተላላፊ ሰዎች አንድ ባንድ እየመጡ መሰከሩበት። ጠበቆች መስቀለኛ ጥያቄ ሲጠይቋቸው ግን ፖሊሱ በሱ ካለመሰከራችሁ ወደ ሀገራችሁ አንልካችሁም ብሎ ለአንድ ወር ከአንድ ሳምንት እየገረፈ እንዳሰራቸው ጠቆም አደረጉ። የወጣት አሊ አፋር ምስክሮች ከመብዛታቸው የተነሳ ቢቀጣጠሉ እዚያ ያሰቡት ሳውዲ አረቢያ መድረስ የሚችሉ ናቸውም ስል ታዘቡ። ምስክር የመስማቱ ሂደት እጅግ የተንዛዛና ለሶስት ተከታታይ ሰዓታት የዘለቀ ነበር። ብዙዎቹ መስካሪዎች አማርኛ መናገር የማይችሉ ስለነበሩ በአስተርጓሚ መታገዝ ነበረባቸው። ይህም ሌላ መንዛዛት ፈጠረ። በዚህ ሁሉ ሰዓት ኤርሚ ብልጧ የሆነ ትልቅ ዶሲ ከጠበቃ ሞላ ዘገየ ተቀብላ ገላብጣ ታነብ ጀመር። ችሎቱን የታደሙ የኤርሚ እህቶች አንዷ በአንጻሩ ቅንጡ ሞባይሏን ከፍታ ካንዲ ክራሽ የተሰኘውን አጓ ጌም እየተጫወተች እንደነበር ፊቷ ያስታውቃል። የኤርሚ ችሎት ጀመረ። ኤርሚ ድንጋይ ያናግራል ይባላል። እውነት ነው፣ እንዲያውም ያንሷል። ድንጋይ ያስለቅሳል። ከማማሩ አንደበቱ፣ ከአንደበቱ እውቀቱ፣ ከእውቀቱ ቅልጥፍናው አእምሮ ስል ነው። አንድም ትርፍ ስጋ ያልፈጠረበት ሰውነቱን እንዳሻው ማዘዝ ይችላል። ሰውነቱን ብቻ ሳይሆን ሰውም ይታዘዝለታል። ኤርሚ ይዞት የመጣውን ሀሳብ ውድቅ ማድረግ የሚችል ሰው የለም። ድምጽ መስጠት ብቻ ነው የሚያዋጣው። አክሰስ ወፋፍራም የቦርድ አባላት ነበሩት አሉትም። ስብሰባው ይቀመጡም ነበር። ስብሰባቸው የኢህአዴግ ፓርላማን እየመሰለ ሲመጣ ግን ሁሉን ነገር በኤርሚ ላይ ጥለው ጠፉ። ኤርሚ ፍጹም ነው ብለው ለማመንም ተገደዱ። ፍጹም ሰው አማካሪ ምክር ቤት ስለምን ያሸዋል ብለውም ተበታትኗል። የዛሬው እስረኛ ኤርሚ ርዕቱ አንደበቱ ለፍርድ ቤት ባይመጥን ይሆን? ሁለት ምን የሚያካክሉ ጠበቆች ያቆመው በዕለቱ ሁለቱም ጠበቆቹ ዘግይተው ነበር ችሎት የደረሱት። አቶ ሞላ ዘገየም ይዘገያሉ እንዴ? ባለጸጋው አቶ ሞላ አዘውትረው የሚቆሙት ለባለጸጎች ነው። ድምጻቸውና ቁመናቸው ከአበበ ባልቻ ጋር የሚስተካከልም ነው። ሆቴል አላቸው፣ ሎጅ አላቸው፣ የአስጎብኝና የጉዞ ወኪልም አላቸው። የሚያዙበት ጋዜጣ ብቻ ነበር ያልነበራቸው፣ እሱንም ሰሞኑን ከፈቱ። ሚዲያው ጽንፍ እየያዘ ሲያስቸግራቸው ውይይት ብለው መጽሔት ከፍተዋል። ይህንን መጽሔት ለመክፈት ያወጡት ገንዘብ ግማሽ ሚሊዮን ብር እንደደረሰም ይነገርላቸዋል። ለባልንጀራዬ ለኤልሚ የሚመጥኑ ጠበቃ ናቸው። በዚያ ላይ ጠበቃ መኮንን ከጎናቸው አሉ። በዕለቱ የሙያ ምስክርና አስተያየት እንዲሰጡ የአራት ሰዎች ቃልን ለመስማት ነበር የተቀጠረው። ሁሉም በአቃቢ ሕግ በኩል የቀረቡ ናቸው። የዘመን ባንክ የቅርንጫፍ ስራ አስኪያጅና የዘመን ባንክ ፕሬዝዳንት ይገኙበታል። ኤርሚ አምጦ የወለደው ባንክ በራሱ ላይ ሊነሳ ይሆን ብለን ሰጋን። የኤርሚን አገር መልቀቅ ተከትሎ ቼክ የያዙ ደንበኞች ወደ ባንካቸው መጉረፍ እንደጀመሩ፣ አክሰስ ሪል ስቴት አካውንት ውስጥ በቂ ስንቅ ስላልነበር አካውንቱ በብሔራዊ ባንክ መመሪያ መሰረት እንዲዘጋ መደረጉን ለፍርድ ቤቱም አስረዱ። አቶ ደንበላ ሽሮባ የተባሉ ሰው በዕለቱ የቀረቡ ሌላ ምስክር ነበሩ። እኒህ ዘለግ ያሉ ሽበት የወረራቸው ጥቁር ሰው ለፍርድ ቤት እንዳሉ፣ ለወንድሜና ባለቤቱ ወይዘሮ ጽጌረዳ አበበ መንገሻ ህጋዊ ወኪል ነኝ። ወንድሜ ከውጭ ደውሎ ከአክሰስ ሁለት አፓርታማዎችን ግዛለኝ፣ በሶስት ሚሊዮን ብር ሁለት አፓርታማ ገዛው፣ አንድ ከቦሌ ሜጋ፣ አንድ ከቦሌ ጃፓን አካባቢ። ምን አጓለው ታዲያ? ብጠብቅ ጠብ የሚል ነገር የለም። ብጠብቅ የለም፣ ወደ አቶ ኤርሚያስ ዘንዴ እንጂ ቢያንስ የአንዱን አፓርታማ ብር መልሱልኝ አልኩ። ወለዱን ከፈለኝና ቼክ ጻፈልኝ። የ500 ሺህ ብር ቼኩን ይዤ በቀኑ ዘመን ባንክ ሄድኩ። የባንኩ ሰራተኞች ወደ ኤርሚያስ ደወሉና አገናኙን። አቶ ደመላሽ በዚህ ሰዓት ጉሮሬ ላይ ለምን ትቆማለህ አለኝ። አሻፈረኝ አልኩ። እባክህ ትንሽ ታገሰኝና የሚቀጥለው ረቡዕ ወይም አርብ ብር ይገባል፣ ያኔ ትወስዳለህ ሲለኝ፣ ዝም በል እባክህ፣ የአንተ አርብና ረቡዕ ማብቂያ የለውም አልኩት አሉ። የተከበረው ፍርድ ቤት ሳቁን መቆጣጠር ተሳነው። አቶ ንጉሴ የተባሉና የአክሰስ ካፒታል ሰራተኛ የሆኑ ኤርሚያስ አመልጋ ለ17 የሚያውቋቸው ሰው ቃለ መሃላ ፈጽመው የምስካሪ ወንበር ላይ ተቀመጡ። ሰውየው ለፍርድ ቤት እንዲያስረዱ በሀገር ውስጥ ገቢ ምክንያት ችግር ላይ ያለ ካምፓኒ አለ፣ ካምፓኒውን ከሞት ካዳነው በኋላ አክሰስ ሊገዛው ይፈልጋል፣ ብር አነሰን ተባልኩ። ለአክሰስም 500 ሺህ ብር አበደርኩ። ከጊዜ በኋላ ገንዘቤን ሊመለስ ቼኩን ይዤ ብሄድ ደረቅ ቼክ መሆኑ ተነገረኝ ሲሉ አስረዱ። ከነዚህ ምስክሮች ባሻገር ፍርድ ቤቱ አቶ ሄኖክ ተስፋዬ የተባሉ የዘመን ባንክ ቅርንጫፍ ስራ አስኪያጅ የሙያ አስተያየትም ተቀብሏል። ፍርድ ቤቱ የኤርሚያስ ጠበቆችን መስቀለኛ ጥያቄ እንዲያቀርቡ ካደረገና ካከራከረ በኋላ ተለዋጭ ቀጠሮን ለሰኔ 5 አደረገ። በጤና ምክንያት ሚሪንዳ እየጠጡ ችሎት የታደሙት ጠበቃ ሞላ ዘገዬ ጎላ ያለ ድምጻቸውን ይበልጥ ጎላ አድርገው፣ ክቡር ፍርድ ቤት የምናገረው አለኝ፣ ደንበኛዬ የዋስትና መብቱ አሁንም ድረስ ተፈጻሚ አልሆነለትም ብለው አቤቱታ ማሰማ ሲጀምሩ ዳኛ ማስተዋል ጣልቃ
ጣልቃ ገብተው በዚህ መዝገብ ተከሳሽ ውጭ ሆኖ መከላከል እንደሚችሉ ብይን ሰጥቻለሁ። ሌላ ክስ ካለባቸው የሚመለከተውን ችሎት ጠይቁ በማለት ቁርጥ ያለ ምላሽ ሰጥተው አሰናበቱን ይላል ከዋዜማ ሬዲዮ ላይ ያገኘነው አንድ ጽሑፍ።